الله وبركاته وديتنا لاتشني كراي اسلاميك ميديا تكتاتايج عداديس دعواوج مزوماوج نشيداج انديهم يسحابوج تاريك اندي درساتو يدول ملكتون تجانو لاتشانا لواتس يهوناتو دمو سبسكرايب بمارك بيتسابي هونو مسمرو اسكيازي هيوت منغدو كلا يصدقو اسكي وسن فردو كترمس عالم سلام كتفبت توباو تدرتو جاف كليلبت ترقوم علىو ترقوم كتازتو هيو طالب علىو الله سيصبرو هيو طالب علىو الله سيصبرو جافون ستالت صدقكم هيوتم علبر هيوتم علبر ود الله مملس توبت باي نور نور من يوتنيت ود الله مملس توبت باي نور نور ماني موتاني نتر قبس زوحيوت ملكو تكيرا بممل استبل بالله بيت عمرو استنفاسي عالج قلبات موشرا الله يموت دوين وينين
منفس يهون سو من النتو يالتاوق يلوتال كأصناف اسكا أصناف فلدو أسفلدو ليادينيوت يالتشالاتشو يأميركا دهن نتوش برغتن بذكر راسون ياتراليتون بإد باداك أنون بسوم يميسالفن يالا باريا مان فلدو يادينيونا أسامة بن لادن بتقل هيوتو ملاون يمسلم عالم نس عالم وطات إجيك يبزا فلاغوتنا قوبوت نبرو القاعدة بتمسرطة بتك أنلاي بزولي ينتوش بنورون أبزانيوتشوس آفيوتش بأسرازت إن سمانيا سمنت كسوفيت هبرت تورنت مقبار جالي كغوادين يوكا شيح أزامنا كليلوش مجايدوش كاربومون دهبو القاعدة مسرطو بلوال عالم أكف إسلاموي تقل مدرك بأميركانا بمرابعين كفتنيا بدلنا تقونا يدرسبتي نبرون يمسلمون ومانس على موطاتي تمسرتي مجايدوش سبسن نبر القاعدة لمن اندتبال أسامة بن لادن ستيقو شيخ أبو عبيدة بأسرازت إن سمانيوچو يروسيا يتورنت زمن يسلت أنا معكلون القاعدة يالن تراوس لنبر سمو كزا يمتانو بلوال بفتنات بكوميتي تواكر الناس انسلت يالو عمرار ودالو درجتنات عدقة مجمّر ياسرعون لمكّبل بياك مامان بن لادن مريهونو تشومة توتونا إيتاني ما يودو أسامة بن لادنن بوتاون دي كبّل لما سامن كبّار نبّر القايدان مسرتو على ما كفت دي المارد كجمّر ودي ساود عربية بسقات عين تملكتو جمّر اللج بركاتا هادرات لمي قيمو لتشقونو مسلمو جدزا لنفذاتشون بإسرائيل سيوناوريانو بدل لمي درس باتشو فلسطيموش يراس غزا استدادر كراشيه يتيقوت يتشيني المسلموش تشقونا انا بدل سيدر سباتشو كمالي لاو سرعات كار تورنت مادرق لجمروت لفلبيناويا المسلموش دهن سي تشقونو لنبروت يكاشمير مسلموش بكومنست استدادر مفنافين يالاتوت لكار موادبو بيمن مسلموش بفلسطين بتشيني بفلبينس بهند بكاشمير بيمن لمي قينو مسلموش بغنزبن بتتكن بمردات لإسلام أدار مغنون لعالم ما سايت جمرة يزمنو كواكبتوشين يوات أهيوتون لغيتاو يسد أدماكس آي يموت لبون علي نفسي زراي جهادو صدال بعلا تلاتوش يتمتاون وبون يإيمان لزا بجهاد يمن لسدن كسو عو يمن أدراتشو يجهادن توتو يتقات لاددو سلا أسامة بن لادن إرسون كالات تساكاكتو عند بترتوش تسبسبو لغلسو تفسمو ايتشالاتشون القايدة بعالم لاي يميشقونو مسلموشن نس على موطاتنا إسلام بهادرو لاي بايتوار اندهون يتيميونم مسواتنات بمكفل مارلادت يميل مره نبرو بزي اكاردوم نبر أسامة كأنات هادرو ساود عربية دار تلك رانيوست يقبو ساودي بزو تكماتك موشن بتاكر بلتم يتلايو زاچوشن بتسنزر بتم أسامة لعلامة ساين بركك عند سنزرم ونقوان كالبت أقوام فكسايل بمكتلو ساودي بأسرازت إنزت أنا عرات بقلس يا أسامة بن لادن زيدنا السرزج بأند وقت أمريكان بريزدان تنبروت جورج بوشي القايدان كسكاسي بمسلمو عالمي فترون كناكي كفتن ياسقات هونو باچون دي هالو كينيا دار يالهونا هاجر هلو كالقايدا دار نوس كمالت درسو أمريكان لتكموانا مسلمون لمورر ستل بسي أي بكل أسامة بن لادن تتكما بتالتش يميلو الوالتان يميسنزرو سووچين مالو جنا لأمريكا أسامة بن لادن يهل تلات فسمو الگتماتن بالك أيدا بكل يدردون كسكاسيم سكيتا مانجي عندان دوچون دمياوروت مسلمون يواردال نبرم بچيچينيا بفلبينس يدوغنا سمين يمن وهدت يكاشمير انكسكاسينا أفغانستان النساء وطابت منجد مسلمون عشنا في هذا الرجنجي ياسمتال نبرم أسامة بن لادنن بوقتو بشريعي متدادرو هاجر السودان بدبدابي أستقفا ودى السودان متو نورون ديار رجن ناس فلاجيون تبك عند متدر دلت كلسة چلت يا عرب هاجرات كاميركا غار سممنت كادر رغو بوهالا هاجرات شولاي بنسانت منور يكاتات شوهولو ودى السودان مسدد جمرو سودان بوقتو لمسلموش متشو متاليان نامنوريا نبرج كأميركان غار سممنت يادر رغوتن يا عرب هاجروتشن بن لادن عمر روتج انديت بمسلموش ليت اورنت ككفتوت ايهودوش غار سممنت يادر غالو سيل تيكا بسودان قويتاو يالك ايدان سيل ما تنكرون يازا عالم اكف يزت يالو يتدل بودنم عدرغو هاجرات شونت لو يالك ايدان لمكالاك المسلموش كعالمات هاجرات تمومو بأسرازت انزت انا عمست بسودان كارتون كتما أسامة بن لادن يمينور بتبيت لي يتاتقو بلنوش تقات سنزرو منوريا بيتون بأسات اقاتلو بن لادن بسي اي اي تك انا بابرنا انين لمقدل يتدرجن برسيل دلجتون كننا
የቢን ላደን አካሄድ ያላማራት አሜሪካ ሱዳንን በይፋ ሰልፋ እንድትሰጣት ጠየቀች። የተባበሩት መንግስታት የጸጥታው ምክር ቤት በካርቱም ላይ ውሳኔ ያሳለፈ የሽብርተኝነት ማዕቀብ ተጣለባት። በ1996 በሙላህ መሐመድ ዑመር የሚመሩት ጣሊባኖች የካቡል መንግስትን በመጣል በሸሪያ የምትተዳደር አፍጋኒስታንን መሰረቱ። በዚህ አስቸጋሪ ጊዜ ነበር የጣሊባኑ መሪ ሙላህ መሐመድ ዑመር ኦሳማ ቢን ላደንን ወደ አፍጋኒስታን በድጋሚ እንዲመጣ የጋበዘው። ኦሳማ በጥብቅ ምስጢር አፍሪካዊቷን ሱዳንን ለቆ ወደ አፍጋኒስታን አቀና። ከፍልስጤም እስከ ቺቺኒያ፣ ከካሽሚር እስከ ፊሊፒን፣ ከህንድ እስከ የመን ዓለም ላይ ላሉ ሙስሊሞች በተቸገሩበት ወቅት አለኝታ መከታ ሆኗቸዋል። ድጋፍ ባሹ ሰዓት ቀድሞ ደርሶላቸዋል። ለህይወቱ ሳይሳሳ ከፊት እየተሰለፈ አጋርነቱን አሳይቷል። ውርጭ ብርዱ ሳያግደው፣ የቦታ ርቀት ሳይበግረው፣ ጥምና ረሃብ ሳይረታው የፍልስጤም ተራሮችን ቆላና ደጋውን ዞሯል። ሁሉንም በሁሉም ቦታና ጊዜ ሁሉን ነገር ሆኗል። መስከረም 11 2012 አውሮፕላኖች በመንቴዎቹ የኒውዮርክ የንግድ ህንጻዎች ላይ ተከሰከሱ። በወቅቱ የአሜሪካ ፕሬዝዳንት ጆርጅ ቡሽ ጥቃቱን የፈጸመው በኦሳማ ቢን ላደን የሚመራው አልቃይዳ ነው በማለት ተናገሩ። ኦሳማ ቢን ላደን ታሪክ የማይረሳው መልእክት እንዲህ በማለት አስተላለፈ። ሙስሊም እንደመሆኔ ውሸትን ለመሸሽ ነው ጥረቴ። በዚህ ጥቃት አለመሳተፌ ብቻ ሳይሆን እንዲህ ሴቶች ሕፃናትና ሌሎች ንጹሐን በግፍ ያለቁበትን ጥቃት የማልደግፍ መሆኑን ጭምር መታወቅ አለበት። እስልምና በሴቶች በሕፃናትና በንጹሐን የሚደርስን ጥቃት ያወግዛል። እንዲህ አይነቱ ጥቃት አይደለም በሰላሙ ጊዜ በጦርነቱ ጊዜ እንኳን ተከልክሏል። በኢራቅና በፍልስጤም በየቀኑ በሺህ የሚቆጠሩ ሙስሊሞች እየተፈጁ የነሱ አንድ ዜጋ ሲሞት ከምስራቅ እስከ ምዕራብ ያለው ሙሉ ዓለም እኛ ላይ ይጮሃል። አሸባሪዎችና መሰል ስሞችን እየፈበረከ ይለጥፍልናል። ፍልስጤሞች ለበርካታ አስርት ዓመታት በገዛ ሀገራችን ሲሞቱ ማን ጮኸላቸው? ማንስ ደረሰላቸውና? ከአንድ ሚሊዮን በላይ ሕፃናት ኢራቅ ውስጥ ሲጨፈጨፉ አንድም ሰው ሲጮኸና ሲያወግዝ ያላየ ነው? ከአንድም ሰው የሐዘን መግለጫና የማጽናኛ ቃላት ያልሰማ ነው? ለምን ይሆን ብሎ ዓለምን ጠየቀ። እስከ አሁን ድረስ የቢን ላደን ጥያቄ ዓለም አልመለሰችውም። ሐምሌ 2010 ለሲአይኤ እጅግ ወሳኝ ጠቃሚ የሆነ መረጃ ደረሳቸው። በፓኪስታን ፒሻዋር የሚሰሩ የአሜሪካን ሰላዮች ነበሩ መረጃውን ያመጡት። ከመስከረም 11 ጥቃት በኋላ አሜሪካን የጀመረችውን ሙስሊሙን ዓለም የማጥቃት ዘመቻ አጠናክራ የቀጠለችበት ጊዜ ነበር። በኢራቅና በአፍጋኒስታን የተጠናከረ ወታደራዊ ዘመቻ እያደረገች ነው። በእነዚህ ወረራዎች አሜሪካን ከ7000 በላይ ወታደሮቿንና በትሪሊየን የሚቆጠር ዶላሮችን አጥታለች። ብዙ ንጹሐን ዜጎቹ ወደ ጓንታናሞና ሌሎች አሰቃቂ እስር ቤቶች አስገብታለች። እነዚህ በአልቃይዳና በአሸባሪ ስም ጓንታናሞ ያስገባቻቸውን እስረኞች የአሜሪካ ዋነኛው ጥያቄ የነበረው የኦሳማ ቢን ላደንን አድራሻ ለማግኘት ነበር። ያለበትን ቦታ ለማወቅና ለመያዝ በየጊዜው የተለያዩ ኦፕሬሽኖችንና አሰሳዎችን አድርጋለች። ቢሆንም ጠብ ያለ መረጃ አግኝታ አታውቅም። ከለንደን እስከ ቺቺኒያ ኦሳማ ቢን ላደን ታይቷል የተባለበት ሁሉ ዘምታለች። ለሲአይኤ ከፓኪስታን የደረሰው መረጃ የኦሳማ ቢን ላደን መልእክተኛ በነጭ ሱዙኪ መኪና በፔሽዋር ጎዳና ሲሄድባት የነበረችው መኪና ታርጋ ነበር። የኦሳማ ቢን ላደን መልእክተኛ የተባለው ግለሰብን በጥብቅ ክትትል ለስምንት ወራት የአሜሪካን የደህንነት ሰዎች በመሃል ፓኪስታን ሲከታተሉት ቆዩ። በመጨረሻም ከዋናው ከተማ 35 ማይል ርቀት ላይ ብዙም እንቅስቃሴና ጫጫታ በሌለበት በሽቦ የታጠረ ግቢ ያገኙ። በኦፕሬሽን ስሙ ኦፕሬሽን ኔፕተን ስፔር የተባለ መጠሪያ ያለውን በደህንነት መከላከያ ሰዎችና በፕሬዝዳንት ባራክ ኦባማ አማካኝነት ለስምንት ወራት ሲመራ ቆየ። በሜይ 2011 የጨረቃ ብርሃን እንኳን በሌለበት ሌሊት የአሜሪካ 79 ኮማንዶዎች በአራት ሄሊኮፕተር ተጭነው ወደ ግቢው አቀኑ። ይህ ሁሉ ሲደረግ የፓኪስታን መንግሥት ምንም መረጃ አልነበረውም። የአሜሪካን ሄሊኮፕተሮች ገና ከማረፋቸው ትልቅ የተኩስ ሩምታ ተከፈተባቸው። አንዱ ሄሊኮፕተር ተመቶ ወደቀ። ስምንት ወር ተዘጋጅተውና ቀን ጠብቀው የመጡት የአሜሪካ ወታደሮች ወደ ቤት ውስጥ ገቡ። የአሜሪካን ሄሊኮፕተር ከፓኪስታን ተነስቶ መሄድ ጀመረ። ኦሳማን ገደልነውም በማለት ለፈለፉ። የሰሜን አረቢያ ባህር ላይ ጣልነውም አሉ። ኢስላምን ከምዕራብያኑና ከአሜሪካን የእጅ አዙር ቀኝ አገዛዝ ለማውጣት ዓለም አቀፋዊ ትግል ሲያደርግ የነበረው ኦሳማ ቢን ላደን በምንና እንዴት ባይታወቅም ወደማይቀረው ሞት ነጎደ።
يأسامة بن لادن كهوت تاريكوس كديديو درس عالم سكاون درس يغار أقوامي اللوم أهونم درس أهفيوش أدا ديسك ستاتوشين ودا الدبابي يوتو يزقبان إرسوغن بدو أو مسارت موتوم بهوت نوروم يالات ألاتوش جنازون على يوتم على نبتم تتناككا Tira la piedra, pues. Uno a la vez, uno a la vez. Que se ha descargado y todo. Tira la piedra, pues. Uno a la vez, uno a la vez. Que se ha descargado y todo. Tira la piedra, pues. Uno a la vez, uno a la vez. የቂያማ ቀን መድረስ ምልክቶች የቂያማ ቀን ሲደርስ 60 ታላይ ምልክቶች ይታያሉ። ባሪያ ሴት ጌታዋን ትወልዳለች። ጫማ የሌላቸው የታረዙ ድሃና ፍየል ተባቂ የነበሩ ህንጻ በመገንባት ሲፎካከሩ ይታያሉ። ብቃት የሌላቸው ሰዎች የሐላፊነት ቁልፍ ቦታ ይዛሉ። የእውቀት ማነስና የመሃይምነት መበራከት ይስተዋላል። ግድያ ይበራክታል። አስካሪ መተት ይዘወተራል፣ ስሟንም ይቀይሩታል። ዝሙት ይስፋፋል። ወንዶች ሐር ይለብሳሉ። ሙዚቃ እንደሚፈቀድ ይነገራል። ሴቶች ዘፋኞች ባጫዎችነት ያዛሉ። መጥፎ ቃላትን መለዋወጥ ይበዛል። ዝምድናን ማቋረጥ ይበረክታል። ታማኝ ሰውን እንደ ከዳተኛ መቁጠርና መወንጀል። ከዳተኛን ማገዝና ማቅረብ። የድንገተኛ ሞት መከሰት። መስጂድን እንደ መተላለፊያ መንገድ መጠቀም ይጀምራል። ፍሬያቸው ወይም ተልእኳቸው ተመሳሳይ የሆነ ሁለት ቡድኖች በይፋ ጦር ይማዘዛሉ። የዘመን መቀራረብ ወይም የጊዜ መፍጠን በረካ ማጣት ይከሰታል። መሬት መንቀጥቀጥ ይበዛል። ፈተናዎች ይደራረባሉ፣ ተንኮል ይስፋፋል። የኢስላም ኡማ ሙስሊሞች በጠላት ይወረራሉ፣ እንደ ቅርጫ ስጋ ጠላቶቻቸው ይሸናሽናቸዋል። ኢልም ከህፃናት ወይም በዕድሜ ካልበሰሉ ወጣቶች ይፈለጋል።
ሰውነታቸው አግባብ ባለው ልብስ ያልሸፈኑ ሴቶች በስፋት ይታያሉ። እውቀት የሌላቸው ሰዎች ህዝባዊ በሆኑ ጉዳዮች ላይ ይወስናሉ። የቂያማ ቀን ሲደርስ 60 አታላይ ምልክቶች ይታያሉ። ታማኝ ሰው ይወነጀላል። ተጠጣሪና አጭበርባሪ ሰው ይታመናል። ሰላምታ በተወቅ ላይ ብቻ ይመሰረታል። ሰዎች የሚያውቁትን እንጂ የማያውቁትን ሰላምታ አይሰጡም። ከቂያማ ቀን መድረስ ምልክቶች አንዱ አንድ ግለሰብ ሌላውን ሰላምታ የሚሰጠው ትውቅን መሰረት አድርጎ ነው። ሐላል ሪዝክ ወይም ህጋዊ የገቢ ምንጭ ለማድረግ ጥረት አለማድረግ ይስተዋላል። ውሸት መናገር ይስፋፋል። የንግድ ቤቶች ተቀራርበው ይገነባሉ ወይም የንግድ እንቅስቃሴ ይስፋፋል። የቂያማ ቀን ሲደርስ ውሸት ይስፋፋል። ዘመን ጊዜ ይቀራረባል። በረካ ያጣል ወይም የጊዜ ክፍተት ይተባል። ሰዎች በቀላሉ ይገናኛሉ። የንግድ ቤቶችም ተቀራርበው ይገነባሉ። ለሰይጣን አገልግሎት የሚውሉ ግመሎችና ለሰይጣን አገልግሎት የሚውሉ ቤቶች ይገነባሉ። ማለትም አንድ ሰው ከሚጠቀምባቸው ውጪ ያሉ ግመሎች በስ ሲለቀቁ ሰይጣን ይጋልባቸዋል። ከመኖሪያ ቤቶች ያሉ ትርፍ ቤቶች ለረጅም ጊዜ ሰው ሳይገባባቸው ከቆዩ የሰይጣን መኖሪያ ይሆናል። ሰዎች በመስጊድ ውበት ይፎካከራሉ፣ በውስጡ ይመጻደቃሉ። ጸጉሩን በጥቁር ቀለም ማክለም፣ ሽበታቸውን በጥቁር ቀለም የሚያጠቁሩ ሰዎች ይመጣሉ። እነዚህ ሰዎች የጀነትን ሽታ እንኳን አያገኙም። ነቢዩ ለማየት ያስመኛል። በሌላ አገላለጽ ዲን ይጠፋል፣ እንግዳ ይሆናል፣ ፊትና መከራ ይበዛል። ሰዎች አላህን የመታዘዝ ባህሪያቸው ይመናመናል፣ ለአሄራ መስራት ይቀንሳል። ስስት ይስፋፋል። ሁሉም ሰው ግለኛ ይሆናል። ልግስና ይዘነጋል። አዋቂ እውቀቱን ለማካፈል ይሳሳል። ባለገንዘብና ባለሙያው እንዲሁ ያለውን ለማካፈል አይሻም። ሰዎች ዓላማውን በማያውቁት ውጊያ ውስጥ ይሳተፋሉ፣ ይጋደላሉ። የህዝብ ገንዘብ ያለ አግባብ ይመዘበራል። ሁሉም ሰው እንደ ህጋዊ ድርሻው ይቆነጠርለታል፣ ይጭበረበራል። አማና ወይም ታማኝነት ይጓደላል። የሸሪያን ህግጋት በሰዎች ነፍስ ውስጥ ከባድ ሆኖ ይገኛል። ሸሪያን ለመተግበር ፈቃደኝነትና ተነሳሽነት ይዳከማል። ባል ሚስቱን እየታዘዘ እናቱን ይበድላል። በአባቶች ላይ እየተፌዘ ወይም አባት ሳይከበር ጓደኛ ይከበራል። በመስጂድ ውስጥ ጩኸት ይበራክታል። በእውቀትም በችሎታም አነስተኛ የሆነ ሰው የህዝብ መሪ ይሆናል። አንድ ጎሳ ህዝብ ከነርሱ መካከል ብልሹ ስነ ምግባር ያላቸው ሰው ይመራል። ተንኮሉ ተፈርቶ ሰው ይከበራል፣ ችሎታና ስነ ምግባር ግን የለውም። ፖሊስ ይበዛል። ይህም ማለት ወንጀል መበራከቱን ያመለክታል። አንድ ሰው በእውቀቱ አናሳ ሆኖ በባህሪውም ገና ያልተገራ ሆኖ ሳለ ድምፁ ስለሚያምር ብቻ ሶላት እንዲመራ ወይም እንዲያሰግድ ይደረጋል። የሰው ደም ያላንዳች ጥንቃቄ ማጥፋት። ሚስት ባሏን በንግድና በሥራ ላይ ትጋራለች። ብር ይበራክታል። ድርሰትና ህትመት ይስፋፋል። ልጅ መመኪያ መሆኑ ቀርቶ መተከዣና መቆጫ ይሆናል። የዝናብ እጥረት ይስተዋላል። ኢልም ከማገልገል ውጪ በሆነ ስሜት ይፈለጋል። ተማሪዎች የሃይማኖት ትምህርትን፣ ሥራ፣ ገንዘብና ሥልጣን ለማግኘት ሲሉ ይማሩታል። ዲን ይዘነጋል። መኪና ይፈለሰፋል። ቅንጦትና የታይታ ሕይወት በሕዝበ ሙስሊሙ ላይ ይንጸባረቃል። ፋሲክ ወይም ብልሹ ሰዎች ይከበራሉ፣ የተከበሩ ሰዎች ይናቃሉ። ውጫዊ ገጽታቸው ያማረ፣ ውስጣቸው ግን የተበላሸ ሰዎች ይመጣሉ። ፊትና በመብዛቱ ሳቢያ ሞትን መመኘት። ኢራቅ ማዕቀብ ይጣልባታል፣ ምግብና እርዳታ ትከለከላለች። በመቀጠልም ሻም፣ ሶሪያ፣ ሊባኖስ፣ ዮርዳኖስና ፍልስጤም ምግብና እርዳታ ይከለከላሉ፣ ማዕቀብ ይጣልባቸዋል። ይህ አስገራሚ ትንቢት ነው። ነቢያችን ከልብ ወለድ አይናገሩም። ኢራቅና ፍልስጤም ማዕቀብ የተደረገባቸው መሆኑን በዘመናችን አይተናል። የሐዲሱ ቃል ይህ ነው። Tira la piedra, pues. Uno, uno a la vez, uno a la vez. Que se ha descargado y todo.
tira la piedra, pues. Uno, uno a la vez, uno a la vez. Se ha descargado y todo. Grábalo, pues. Tira la piedra, pues. Uno, uno a la vez, uno a la vez. Que se ha descargado y todo. Grábalo, pues. Tira la piedra, pues. Uno, uno a la vez, uno a la vez. Que se ha descargado y todo. Grábalo, pues. Tira la piedra, pues. Uno, uno a la vez, uno a la vez. Que se ha descargado y todo. Grábalo, pues. Tira la piedra, pues. Uno, uno a la vez, uno a la vez. Grábalo, pues, tira.
ስለዚህ ካረጋው ይደ